ሰላም ሰላም፣ እንዴት ናችሁ? ውድ ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ዛሬም እንደተለመደው ፈታዘና ልንል መጥተናል። ያው እንደተለመደው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉኝ፣ ሰብስክራይብ አድርጉ፣ እንዲሁም ላይክ፣ ይህንን ቪዲዮ ሼር ሼር ሁሉም ጋር እንድደርስ። አሁን ወደ ቪዲዮ። የመጀመሪያ ቪዲዮአችን ታኩርና ዳኒ ያው አዝናኝ ቪዲዮ ነው። ቅጣት፣ አንደኛ ቅጣት የራስህን ፎቶ ከጀርባ ያለውን ሂደህ 10 ጊዜ ትልሰዋለህ። አፉን ራስህን ትልሳለህ። አንደር በሶስት ነው። እሺ፣ የራስ ጉዳይ እና አባትህን ጥራውና ሽኮኮ ተባብላችሁ እሱ ይላስ እሱ ይቆይ። ሁለተኛ ቅጣት እንትን ቀሚስ ትለብዝና ትራስ ከውስጥ ትራስ ታደርግና መሆነ ነው ስል ከዘበኛችን አድርግ ጊዜ ነው ትላለህ። ሶስተኛ ቅጣት ደግሞ እንትን እንደ ውሻ ሂደህ እዛ እበራችሁ ላይ ታዞረውና ወደ በር እንደዚህ እግሬን እንደዚህ አድርገህ ትሸናለህ 10 ጊዜ እየጮክ እንደ ውሻ እያልክ ነው የምትሸነው 10 ጊዜ። አረሰውም ሮዝዬ። እኔ ኧረ ቅጣት! አቤት አቤት ቅጣት! ታኩርስ ቅጣ! አቤት ግን ያዝናናለሽ። እናት አስከበርሽኝ። አፍት ነው ፋም ታይሚንግ በትሪ ሰብስባለው ታይሚንግ አሳየዋለሁ። ቅጣት ፍጠን እንጂ ምን አባህ ነው የምትይው? አንተ ሆለ በላ። እቤታችሁ ደግሞ ዶሮ ካላችሁ እሷን 5 ጊዜ መጋለብ ትችላለህ። ወይም ደግሞ ድፈራት፣ አንዴ ድፈራትና እተውላል። ቶሎ በል። ታይሚንግ ፋሚሊ ታይሚንግ። አሁን ቤተሰብ አለው። አይኑ ፈጠጠ። ገና ቂጦ ያበራል። አይኑ አይደለም። ፍጠን አንተ ውሻ በጣም ቶሎ ታይሚንግ ፋሚሊ ታይሚንግ። ኧረ አስገብሩኝ ይሄንን ፋሚሊ ታይሚንግ ታይሚንግ። የታባክንስ ተጫውቶብኝ። ቶሎ በላው። ቶሎ በል ቶሎ በል። ሂድ ሂድና ተቀጣ። ሂድና ተቀጣ። ቶሎ እሺ፣ ቀጣለሁ። እንትኑ ግን ማለት ነው ስክሪኑ ማለት ነው በደንብ እያሳየኝ አይደለም። ውጣና መልሼ ልላክልህ። ለዚሁ ልላክልህ። አንተ አልሰማህም። ማርያምን አይደለም ማርያምን አሉ። አንዴ ምን ሆነ ነው? እንዴት እንደዛ አደርጋለሁ? በቃ አሁን ተመልሷል። ቶ እሺ፣ ምንድን ነው አይኔ የፈጠጠው? ከኋላ እኮ አንዴ በቁርቁም ብላ አይኖች ዱብ ዱብ ይላሉ። ተረጋጋ፣ በቃ ተረጋጋ። በአይንህ ምንድን ነው? አይንህ ደግሞ ምንድን ነው? አንተ አፈጣጠጥ በዚህ አይንህማ እኔ እናንተ ሽሽጎች ብንጫወት ከደሴ ጎንደር ሂጅ ብደበቅ ታየኛለህ። በዚህ አይነት ቶሎ በል። እግረን ከፍ አድርግ። አንድ እግረን በሱ በኩል ያለውን ስቀን። አይደለም አንተ እንደሱ አይደለም። እንደ ቅድሙ ነው ያልኩ። አዎ ብድግ አድርገው። አሁን ብድግ አድርገው። እግረን ስቀለው። እግረን በደንብ ስቀለው። አበባ ያላችሁ አበባኛ ጋር፣ አበባ ያላችሁ አበባ ፋሚሊ፣ አበባ ያላችሁ አበባኛ ጋር ስቀለው። እግረን ቂጥህ ምን ያደርግልኛል? ቂጥህን አዙረን ንከሰው። እግረን አንሳ፣ ዘርጋው እግረን። እሺ ዘርጋው ነው ዱቄት። አጭር ስለሆንክ እግርና እጅህ ተምታታባ፣ እግርና እጅህ ተቆላለፈባ። አጭር ስለሆንክ ቶሎ በላው። አበባ ያላችሁ እኛ ጋር ፋሚሊ፣ እስካሁን እንኳን አንድ ሺህ አልገባንም። ኧረ አንድ ሺህ አልገባንም ፋሚሊ። ቤተሰብ አለው እኮ እሱ። ጋይስ በሶስት ነው የሚባዛው። እሺ ጋይስ ደውታ አስለቅሳለሁ ዛሬ። ጋይስ በሶስት ነው የሚባዛው። ጋይስ ሁላችንም እስክሪኑ እንደበታለው ታፕ እያደረግን ጋይስ፣ በአራትም በ15 የሚባዛ ምን የምንፈጥረው ነገር የለም። 17 አበባውን ጋይስ 17 አበባ በእናትህ አራት ጊዜ ቶሎ በል ተቀጣ። 17 አበባ ፋሚሊ እኛ ጋ ሌላ ሰባት ሰው ሮዝዬ፣ ኧረ ምን አባት ይላርክሽ ሮዝዬ፣ እኔ እናት ሌላ አምስት ሰው ፋሚሊ ጋይስ፣ ሌትስ ጎ እስሚዝዬ፣ ቴንክ ዩ ጋይስ። አቦር እስከዛ ይደበሩ። ቶሎ በል እንጂ ተቀጣ ተቀጣ ቶሎ ብል ሂድ ተቀጣ። እነሱ ይሞልታል። ዋው እያልክ አልቅስ። ዋው እያልክ ሽና ሂድ። አትር ና አትር። እግረን ከፍ አድርገው። ታኝተ ጮህ እንጂ ጮህ እንጂ ምን አባህ ነው የምታደርገው? እንዳንተ ልጮህ። እሺ እንዳንተ ጮሃለሁ። በሶስት ነው የሚባዛው ፋሚሊ፣ በሶስት ነው የሚባዛው።
እግረስ ቀድ ዋዋው ቀድ ቶሎ ቶሎ ቀድ ይኸው እንዳንተ እንዳንተ የድሮኩ አይደል እንዴ? ውሻ ነው ያልኩት በምክንያት ነው። ተከታ እንጂ ስንቴ ነው ተከታው? ኧረ ተኩሪ ይመቸዋል። በጣም ዘና የሚያደርጉ ቪዲዮዎችን የምሰራው እኔ በጣም ያስቀኛል። እሺ ፋሲካ ትለያለሽ እላለሁ። እስኪ ቀጣዩን ቪዲዮ እናያለን። ሶ ዩ አር ሀበሻን? ያ ያ አይ አም ኢትዮጵያ ኢትዮጵያ። What's your favorite food from Ethiopian? ሽሮ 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 ኢዝ ጉድ። ዘድህነት ይስቲ ኤቭሪ ዴ ሽሮ ጥርግ እያደረግን በላን። ፉድ ፉድ ሽሮ ዘድህነት ኢዝ ኤቭሪ ዴ ሽሮ ጥርግ እያደረግን እንበላን። ሽሮ ያ አይ ሊቪንግ ኢን ዱባይ ኦልሶ ካሚንግ ሽሮ ሽሮ ኢዝ ጉድ ፉድ። ዋት ሽሮ ሽሮ ወጥ ነው ሰውዬ። ሽሮ በእንግሊዘኛ ምንድን ነው? ሽሮ በእንግሊዘኛ ምንድን ነው? ሽሮ ሽሮ ነው። ሽሮ ሽሮ ነው። ፋሲካ ለከ ኢዝ እንጀራ ኢዝ ኢቲንግ ዘ ሽሮ። አይ ኖ እንጀራ በትስ ዋት ሽሮ እንጀራ የሚያውቃል። ይሄኔ ፍቅረኛው እኮ አበሻ ትሆናለች። ፈጣሪ ያውቀው ብቻ እሱ ያቦ ያርግልክ። ሽሮ ኢዝ ዩ ኖ ዘ ፖታቶ ፖታቶ ነው እንደ ሽንኩርት አይ ድንች ኦኒዮን ኦኒዮን ኦኒን ኦኒን ትንሽ ፓስታ ኦኒን ሽክ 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 ኤንድ ዘይት ኢዝ ጠብ ሽክ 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 አፍተር ኢን ዘ ሬድ ስፕራይሲ ፉት ሽክ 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 አፍተር ወተር ፉል አፍተር ፓውደር ዚስ ሽሮ ኢዝ ዘ ፓውደር አፕ ኢዝ ዘ ፑቲንግ ኢን ዘ ማማሰል ዘ ማማሰል ዘ ሚልክ ፓውደር ተክ ኢት ኒዶ ሚልክ ፓውደር ኒዶ ነው ለዚህ ነው ሚልክ ፓውደር ዋት ዲድ ዩ ሴ ያ ዚስ ዘ ሽሮ ኢዝ ሴም ፓውደር ፎር ማይ ካንትሪ ኢዝ ባቄላ ባቄላ ኢዝ ዘ ኔቸር ኢንካሚንግ ዘ ማጨድ ማጨድ አቦ ወደዛ ኧረ ሽሮውን ንገሩት በእንግሊዘኛ ይሄ ነው አስጠላ ከገብርኤል ኧረ እንጂ አስጠላ ይሄ ጥያቄ ሲበዛ ራሴን ያመኛል ካርዶስ How about doro wat? Doro wat? What is doro wat? Gabriel, yeah. You know, the doro wat is the kitchen. Kitchen, back, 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 back. The kitchen is the shak, shak cooking. Kitchen? Kitchen, kitchen. No, no, sorry, sorry. Chicken. Chicken, chicken. Kitchen. Chicken, chicken. KFC? KFC? Kitchen, McDonald's? Kitchen. Winnie. Didn't smell it. ዶሮ እንዴት ነው የሚጮኸው? ጋይስ ፓክ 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 ኪችን ሴት ማክዶናልድ ኦር ኬኤፍሲ ቺክን ቺክን ሶሪ ዘ ዶሮ ጤን ደ ኬኤፍሲ ኢዝ ዘ ሴም በት ኢትዮጵያን ቱ ማች ዘ ቅመም ኢዝ ዘ ማሸት ዘ ማሸት ዘ ማሸት ዘ ኩኪንግ ቱ ማች ፉድ ኢዝ ጉድ ዋት ኢዝ ማሸት ዋት ዩ ሴይ አረ ሚያሽሽኩ ወደዛ ጥያቄ ካልሆነን አዞረው ገብርኤል የዘንድሮ ስራ ማጣት ሆነብኝ። ጥያቄው በእናትሽ ዴዚ ነጋሪው ቆይ እንዳይጠላኝ እስቲ እየሳኩ ልኩ ልንገረው አይሰማ መቼስ አይሰማ። አይ እዛ ጋ ነው ዘንድሮ ዘማሸት ይዝ ዩ ኖ ዘቁሌት ዘቁሌት ይዝ ዘማቅሏላት ምንድን ነበር ማቁላላት በእንግሊዝ ፋሲካ? እሱ ፈረንጅ እሱ በጣም ጭንቅላት የራስን ማመኝ ይቅርታ እሱ አዎ በጣም እውነት ዴዚ እየተጨናነቁ አንቺ አትነግሪውም። ዶሮ ወጥ በእንግሊዘኛ ታውቂያለሽ ንገሪ ብሮ። ሺ ኢዝ ዘ እንግሊዝ ሀገር ዘመወለድ ዘመወለድ ዘ ካሚንግ ሺ ኢዝ እንግሊዝ ኮንታክት ንገሪው ንገሪው። ማና አጋፍጣችሁ ጸጥ ትላላችሁ ንገሩት። እና ሌላ ነገር ላውራለት ኢትዮጵያ ኢዝ ቱ ማች ጉድ ካንትሪ ኢትዮጵያ ኢዝ ዘ ኦክሲጅን ኢዝ ኦሪጂናል አይኖ አብይ አህመድ ዘ ፕራይም ሚኒስተር ኢዝ አብይ አህመድ ያ የስ የስ ዩ ኖ ኦልሶ አረ ይሄ ሰውዬ ፖለቲካ እንዳይሆን እንዳያስገባ ፋሲካ ተረጋጊ ኦሪጂናል የስ እውነት ነው ፖለቲካ
አይ ፋሲካ በጣም ትለያለች እንዴ? ያው ፍሪ ሆነ ነው የምታወራው። እና የዛሬው ቪዲዮ ያያችሁትን ይመስል ነበር። ፈታዘና እንዳላችሁ እርግጠኛ ነኝ። በሌላ ፈታዘና በሚያደርጉ ቪዲዮዎች እስከምንገናኝ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ እንዲሁም ይህንን ቪዲዮ ላይክ፣ ሼር ማድረግ እንዳይረሳ። በያላችሁበት ሰላም ቆዩ።